ميجر من نجار ميكا توبات منا من نجار أي نجروه منا ميجر مارجون ميثاروت بتأمل إذا فتحوا له تو يمرج أبو دينا كريستيانو رونالدو السنة يوم تمستمر رون فلدي نان دميهم دمو تصفلي بس كريستيانو تستمر رونالدو بق هينو أقول يوم تينا منش يوم تينا منش عون من على تهلا شو تهوا تهلا شو دم عندنا سيتوتشون لما ساق إن سيتوتشو كالديو دالو سبال عندنا كيتم عم تفهم جستن بينونيم عون مركاتو سيد بيانس عند كونتال غزي شيء جيمات شيء بسوق كلا دا كمان دوتشو كار بدوم ياو عندي شو عندي كلا لدم يمين ياو نوا لمن ملاج ملاج أي كورتين سبال على سماش سلام ديسناتو هاي سلاساتشن جمرن هاي سلاسة تجمعوا نقولي ياو زاريم إن ده تلم مرو متودوا أشوا متزنانو باشوا متمامارو باشوا برنامج تزعي توال حريف كذيل تاسالفونو أوه كونجو كذيل نورنا اللي تاونا سفرنا ملك توان استدقمو عبرنا تشونن ملك أبويت زين هاي سلاسة نويا يا شو يوم تجينيوت نقولي إن ده تلم مرو كان قدو شيء قارمة تشالو نقدو شيء هولتنا أشوا ወጣቶች ናቸው ዛሬ ስለ ምግብ ነው የምናወራው እነሱም በጣም ምግብ ይወዳሉ እና በየሄዱበት ምግብ እየሞከሩ ሌሎች ተከታዮቻቸውም ደግሞ ምግቡን እንዲሞክሩ ያበረታታሉ ኤላ ሪቪው እና ዘለላ ሪቪው እዚህ ናቸው እንዴት ናችሁ ዘለላው ሰላም ነው አልበን ኤላ ሪቪው ማር ዳ ለከረ ከዛ ዘለላ ቅምሻ ሪቪው አይደለም አዎ ቀድም ነገርኛል እንዴት ነው هلا نقدر نقول إنكوان دنا متاجو إنكوان دنا كويه هايل ميكيل هايل ميكيل هايل ميكيل أيالي هايل ميكيل أيالي ونا إلياس تالي إلياس تالي يا أهون بقى ما جمر أيوة النجار لنجار أجو مجب ميبلا سوار اللي متمسك من دنا أثبرو من دي ما سبيشل زود زارا ميلي أتليست يوم فيديو عند بوست كاروك عند كومنت هاي تفهم مني كتايو بيت فيديو له إيه نقوله جاب اللالم دنو ما تقوله ما هم نبيش هاي تفهم عند سو نا بتأمي تبكوت وفا فرام سو من بورج أم من لالك سو نزاس سبيشالي دمو يعني أنت ما جم مرة بدي مسنا برا من ناقة عارف في تس بزوي تايم نا كام ساشي فولور دراسة نا بقى هنا كان سيمتا بتأم تلك وفرامي هنا سو يلا I think زاري لما جم مرة كزينه ويس انترفيو ستساتو بس بفيت انترفيو انا جامجر ما جنيت انت جنيتو او عند ريفيو سيرت انا يمان يسوني سراو انا لايك اسو غا يا انت ريفيو التدرغم غنا نو غنا بوست غنا نو انديت نبر ياو عارف نو الى الفيديو برغت اي عارف نبر ضرو نبر اكشلي او انيام انيم يونه 5 كيلو ني تماركوت انجينيرينج انا زاو مسامن بلا زاو مازر بيت نو نا አዲስ አይደለም አዲስ አይደለም ግን አሪፍ ቤት ነበር እሱ አሪፍ ቤት ነው ኤላ አንዳንዲ ዛሬ እስቲ ያለመኝ ሊትላል እውነት ነው እና የሆነ ያፍታ ምን አምጣል ታረጋል ያፍታም ያው ውድ ያለው ዋጋ ያላችሁ አጋጣሚውን ሳገኝ እንዲያልፈኝ አልፈልግምና ገብቷል አሁን በዚህ ቲክቶክ አጋጣሚ ነው ለበራ ምችለውና አጋጣሚውን ሳገኝ እንዲያልፈኝ ስለማልፈልግ በዛው አጋጣሚ ደግሞ እኔ ቀመስኩትን እዩት እስቲ አይነት ነገር ብዬ እንትን እላለሁ ደሞ የሌለውም ቢሆን አንድ ቀን ቢሆን አጠራቅሞ ማግኘቱ ስለማይቀር ካገኘ በዚህ ቦታ ቢሄድ ቢሆን ደስ ይለኝ ለኔ እንግዲህ ድሉን የከፈተ ፈጣሪ አይጠየቅ አይታወቅም ለእናንተም አይታወቅም እጃችን ያብራላችሁ ናይስ ነው ግን ለምን መረጣችሁት ለምን እንደው በጣም ውዶቹ ጋር ሄድኩ አንተ አንተም ደሞ ዝቅተኛው ለምን መረጥከው እስቲ ይላ ነገር ለምሳሌ ከጀመርኩኝ በጣም ረጅም ጊዜ አይደለም በ9 ወር ምናምን ነው ከጀመርኩኝና አይ ነበር ለረጅም ጊዜ እነዚህ የፉድ እንትኖች አይ ነበርና እውነት ለመናገር ሴቭ ከማረጉጪ ሴቭ ያረኩኝ ከማለፉጪ እጄ በልቼ በታላቅ የነ ዘለላ አይ ሁሉንም ረጅም ያረጉትንና ቆይ በላሎ አንድ ቀን ትልና ከዛና ሴቭ አረጋዋለሁና ያ ነው እንጂ ሌላ ሄጄ በላበት ነገር የለምና አለ ሁሌ ጭንቅላቴ ላይና የዚህ ተቃራኒው እኮ እንደዚህ አለ ብዬ ጭንቅላቴ ላይ አለ የሆነ ነገር ፖስት ሲያረጉ የዚህ ተቃራኒ እኮ ያለ በያስብ ነበርና ከዛ የሆነ ቀን በቃ ገባውበት ዝም ብዬ በቃ እስቲ ልሞክረው ይሄ ሰውም አሪፍ አቀባበላለው በቃ ከዛ በዛው ተናልኩኝ ኦኬ እሺ ጥሩ ነገር ብዙ ሰው ማየት ይፈልጋል ያው የገንዘብ ነገር ካልሆነ በስተቀር ጥሩ ነገር ማየት እና መቅመስ መብላት ሁሉም ሰው ይፈልጋል ብያምናለውና ከኢትዮጵያ ወጥተን ዓለም አቀፍ የሆነ ነገር መስራት እንፈልጋለን እንደ ሬስቶራንት ጋይድ ስለሆነ አዲስ አበባ ከሰራ ሌሎች ዓለም ክፍሎች ላይ የማይሰራበት ምንም ምክንያት የለም እና because በተለያየው ዓለማችን ክፍሎች ላይ ሬስቶራንቶች አሉ ኦዲየንስ አለ ብዙ ነገር አለና ካሁን ኳሊቲ ላይ ፎከስ አርገን እንጀምር የሚል ሐሳብ አንድ ምን ሰምቻለሁ መሰላችሁ
እናንተ ስትሄዱ አሪፍ ምግብ ይመጣል። ከዛ ልክ ሌላ ሰው ተጠቃሚ እናንተ ናይቱ ሲሄድ ማይሆን ይሆናል። ብዙ ሰው ተቀለለ ያማራል በዚህ እንደውም በጣም የሳኩት አሁን ሰሞኑን ቲክቶክ ላይ ሳይ ያንተ ስም ዘለላ ነው አይደል? ዝልዘላ የሚል ቲክቶክ ከፍቷል አንዴ አይቻለሁ። እና እናንተ ሄዳችሁትን እውነት ነው እውነት አይደለም ብሎ ማንንም እስከዛሬ ድረስ እንደተጫወቱ ብለ አይቀርም ይላል። ላይክ ሰው የተሰማው ስሜት ነጸብራቅ ነው። እውነት ነው። ይሄን ነገር እንዴት ነው የምታዩት? እንዴት መሰለ አሁን ብዙ ጊዜ ያኔን ካየኸው ከቀረጥኩት ውጪ ላይቀርብ ይችላል። ምክንያቱም አሁን ብዙ ጊዜ ቤታቸው ውስጥ የሚሰሩ አሉ። እሺ እኔ አሁን ሪቪው ካረኳቸው ውስጥ ራሳቸው ዛ መኖሪያቸው እዛው ሆኖ እዛው ሄደ ገብተ የምትበላበት ቦታ በጣም ብዙ ምግብ ቤቶች አሉና በቃ ስለ ይሄ ፖርሽን የሚባል ነገር የለም እዛ። ኦኬ ስለ ይቀርብልሃል እጃቸው እንደሰጠህ ነው የምትቀበለው። ገባ? እኔ አሁን እድለኛ ሆኜ ድንገት ሊያረጉ ይችላሉ ሰው በስተባቸው አነስ ሊያረጉት ይችላሉ እንጂ ላይክ እኔ ለካ ብሎ እንደዚህ ነው በፍጹም እንደምቀርጽ ማያውቁ እንዳሉ ታውቃለህ። ገብቼ አያውቁም በቃ ጉበልቼ ምናምን ሜቢ እዛው የሚበላ ሰው ኤላና ምናምን ሊለኝ ይችላል እንጂ ማያቀኛል። አሁን ገብቼ አርገው ኖርማል በልቼ መውጣ ነው ይመስላቸው እንደምቀርጽ ማያዩ አሉ። በቃ እና ያ ነገር የሚፈጠርበት እኔ ጋር ትንሽ ነው በጣም። ኦኬ እሺ። ሶ የኛ ብዙ ጊዜ ያጋጥመናል እንደዚህ ሪቪው ስናረግ የሆነ ሰው ማያቃቸው ቦታ ነው የምንሄደው እና ስንቀርጽ በጧት ነው የምንቀርጸው። በጧት ስለ ሰው ሳይበዛ because ስንቀርጽ ሰው ማስገባት አንፈልግም ያው እንዳንረብሽ በሚል ሶ ወደ 4 ሰዓት ምናምን ስንሄድ ሬስቶራንቶች ውስጥ ባዶ ነው። እኛ ብቻ ነን የምንኖረው የሚያስተናግዱትም እኛ ነው። ከዚህ በፊትም ከስተመር ስለማይመጣ ያን ያህል አይቸገሩም። አራት አስተናጋጅ ቢሆን ራሱ እኛ ቪዲዮ ፖስት አድርገን በነጋታው የሆነ በ4 ሰዓት ውስጥ 3300 500 ቪው ይሄዳል ቫይራል ይወጣል እና ሰው ግልብጥ ብሎ ይሄዳል። የዛኔ መቋቋም አይችልም ኢቭን ሬስቶራንት። ሶ በዛ ሰዓት አስተናጋጅ በአራት አስተናጋጅ 300 ሰው በአንዴ ማስተናገድ ሰርቪሱ ላይ ችግር ይፈጥራል። ኢቭን ያላቸው ሰፕላይ ራሱ እንትን ይላልና ሼፎቹም ውስጥ ለ300 ሰው በአንድ ምሳ ሰዓት ማዘጋጀት መቻል ከባድ ነው። ሶ አሁን እያረግን ያለ ነው ከሄድም በኋላ ቪዲዮ ቫይራል የሚወጣ ከሆነ ሬስቶራንቱን ደውለን እናሳውቃቸዋለን። የሆነ ብዙ ሰው ተዘጋጁ ነገር እንደዛም ሆኖ ግን ይከብዳልና ከዚህ በፊት ብዙ ጊዜ ያጋጠሙናል። እንደዚህ ሲያጋጠመን ቪዲዮን እስከ ማጥፋት ራሱ እንሄዳለን። አሁን አምና የሆነ ከፋሲካ በኋላ ፖስት ያደረግነው ሬስቶራንት ነበር ተመሳሳይ አሁን ያልከን ነገር አጋጥሞን የሆነ እኛ ስንሄድ ባዶ ነበር ግን ሰው ከሄደ በኋላ ትንሽ ተቸገሩ እነሱም አልቻሉ። ኢቭን ሰው በሰልፍ ነበር ሬስቶራንቱ ሞልቶ ሰው እስኪወጣ በሰልፍ እየተጠበቀ ነው። ዋው ያን ያህልና እንደዛም ሆኖ ተበላሽቶ ካቅማቸው በላይ ሲሆን ቪዲዮን ራሱ እስከ ማጥፋት ደረሰ ነበር። እንዴ ማለት ቆይ ዛሬ ጨርሰናል ማለት ይቻላል? ሰው መጥቶ እንዴት ይመለሳል ይወሉ ገንዘብ ማለት ሬስቶራንቱ ያው የራሳቸው ምን የምታጣው ብዙ ነገር ነው ብዬ ነው። አንድ ሰው ተከፍቶ ሲሄድ ላስር ሰው ነው የሚናገረው ይባላል። ተደስቶ ሲሄድ ግን ለአንድ ሰውም ላይናገር ይችላል። ስለዚህ በቃ ሲበዛባቸው ለዛሬ የለም ነገ ነው ቢሉ ነገ መጥቶ ደግሞ በረፋ ይጠብቃል። እንደዛ ያደረጉ ቤቶች ናቸው ብዙ ጊዜ የሚወደዱት እንደ ራሳቸውን ጠብቆ የሚሉት አይደል? ሶ እንደዛ አሜሪካ መንደ ብታረጉ ይሄ ነው። እንደዛ ማለት ነው አይደል? ያ ግን እናንተ በልታችሁት ቀምሳችሁት ያልጣፈጣችሁ ምግብ የለም? አለ ብዙ ሬስቶራንት እኛ እየሄድን ቀርጻለን ሳይናል ጣፈጠኝም ብለ ፖስታል አልፖስታልኩ because ሰው አትሂዱ ብሎ ቪዲዮ መስራት ሰውየውንም አይጠቅምም ሬስቶራንቱም መጉዳት ነው ዝም ብለ because እኛ ስንሄድ ማንም አያውቅም ሬስቶራንትና ማንም ሳያውቅ ሄደ አትሂዱ ብለ ቪዲዮ ሰርተ ትንሽ መጉዳት ይሆናልና ሶ አሪፍ ካልሆነ ሰው ከነጭራሹ ባያውቅ ይሻላል። እኛም አለ መጣፍጥ አለና እንደውም አንዴ ምን አጋጠመኝ መሰለ በልተን ወተን እናት ምግቡ ግን ትንሽ አይጣፍጥም ምናምን ፍላት ምን አገባ ሂድ ከዚህ አለች እና ስለ ደደት አጋጠመኝ በጣም ዘጋጠመኝ ነው ያለው ከበላ ብላ ካልበላቱ በቃ እኔ ሰው መቻጣው ሂድ ምናምን አለች። ከዛ ዝም ብዬ ሄድኩኝ። እንደዚህ አይነት ቪዲዮዎችን አሁን ፖስት አታረጋቸው አሉ እኔ ቀምሻቸው ካልወደቀ ደግሞ እንደ ሰውም ቴስት ይለያያል። ገባህ? እኔ ያልተመቸኛው ሌላ ሰው ሊመቸው ይችላልና ብቻዬን አይደለም እንደነገርኩ ካሜራ የሚቀርጠኝም ልጅ አለ ምናምንና በልተው
የሁሉን ማስተያየት ወስደን ነው ፖስት እናደርገውኛ። ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ በ3 ወር ይቀንሱ ይሏታል። በተለይም ደግሞ ቦርጭን ያለቀዶ ጥገና በቀን 3 ጊዜ እየተመገቡ ያለ ተጨማሪ አካል ብቃት እንቅስቃሴ በመናዝሎት መዳኒት ብቻና አመጋገብ ይቀንሳሉ። እኛ የምንለውን ከሰሙ ዋስትናን ሰጥቷታለን። ይጎብኙ Global Vitality Clinic. እንኳን ደስ ያላችሁ EBS ባዲስ ነገር። በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከPlay Store እና ከApp Store EBS TV ብለው መተግበሪያችንን በማውረድ በቀጥታ ያለገደብ የትም ሆነው በነጻ በAndroid እና በiPhone iOS ስልኮ ፕሮግራሞቻችንን ይከታተሉ። በዌብሳይታችን ebstv.tv ብለው ይጻፉና በስተቀኝ የሚያገኙትን EBS Live የሚለውን ይምረጡ። ከዚያም በቀጥታ ፕሮግራሞቻችንን መከታተል ይችላሉ። በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ፣ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። EBS TV ግን ሄዶ መሞከር ማየት ምናምን ወጪ ይጠይቃል አይደል? አዎ። ኬት ነው ታመጡት ወጪ? ሶ እኛ ቤዚካሊ የቴክ ካምፓኒ ነን። እሺ። ቴክ ካምፓኒ ቴክኖሎጂ ሶፍትዌር ዴቨሎፕ እናረጋለን እንደዛ ነገርና ከዛ በመናገኘው ገቢ ነው ዘለላን ሰፖርት እናረጋለን። ሶ ዌብሳይቶች አፖች እየሰራን ነበር። ሶ የሆነ ሰዓት ላይ ግን አፑ ራሱን እየቻለ ሲመጣ እንደ ዲሊቨሪውም አሁን እንደ ሬስቶራንት ጋይድ ነውና በሱ በሱ ነው ያው እኔ እንደምታው ብዙ ወጪ ይጠይቃልና ያው እኔ አካውንቲንግ ነው የተመረኩትና በሱ የተወሰነ ስራ ሰራለሁ። እና ያው ያን ያህል ለኔ አይከብድም። ያው ሬንጅ የኔ ከፍተኛ 200 ብር ምናምን እንደዛ ስለሆነ ሁሌም የምበላው ነው። ያው ለምሳሳትም ወጣ የምትበላው ነገር ስለሆነ እኔ ማቀውን ያው ሰው ያቀው ብዬ ስለሆነ የጀመርኩት ያን ያህል ወጪ አይከብድም የኔ። አዎ ከፍተኛ 200 ብር ነው። አዎ ስለው ደና አሁን ጠግ በበልተ ምናምን 200 ብር ምናምን። እስቲ እስከዛሬ አሁን ሪቪው ካረጋችሁት ውስጥ የሃይሊ በጣም ውድ ነው ይባላል። ያንተ በውድ ነው የምትታወቀው። ወር ኳሊቲ ላይ ያው ፎከስ ማድረግ እንትን እናላለን። በጣም ከባዱ ትልቁ ዋጋ ያለው ምግብ ሪቪው ያረከው ምን ያህል ደ ሞስት የወጣ ነው? ለአንድ ምግብ ይመስለኛል ወደ 3500 አካባቢ አንድ ሳህን። አዎ ሳልመን የሚባል ሳልመን አሳ። አዎ ሳልመን ብዙ ጊዜ ውድ ነው እዚህ አይገኝም። አሳው ከነነፍሱ አሳ። አይ ያው 3000 ከሆነ ሞላ የሳልመን አሳ ኖርማሊ ውድ ነው። ደነገጥኩ። አይ ኖ ከሁለት ሁለት በሁለት መቶ ብር 1015 ምግብ። አሁን የወሩን እያሰብኩኝ ነው ታጣለህ። ያው ከፍተኛ 3000 ከሆነ ለኔ የወር ማለት ነው የሚሆነው። የወር ደሞዝም ሊሆን ይችላል። ደሞዝም። እሺ ያንተ ዝቅተኛው ነገር በጣም ዝቅተኛ የሚባለው አለ? አሁን ብዙ አይነት አለ። ስለአሁን የኔን ሪቪውስ ካያችሁ ከቆቆር ጀምሮ ስለሆነ 10 ብር ነው ቆቆር። አሁን 20 ብር ገብቷል። ገባ 20 ብር እርጥብ 60 ብር ነው አለ። አሁን ደግሞ ስፕሪስ የሚባል ምግብ አለ 80 ብር ነው። ሰውን እስከ 2 ሰሞናን ይበላዋል። ምንድነው እሱ? እሱ የሆነ ፓስታ ሩዝ ምናምን አንድ ላይ ነገር ነውና ወደ ተቀላቅሎ ነው ወይስ ለብቻ የኮምቦ ነገር? አንድ ላይ ተቀላቅሎ ነው የሚመጣው ፍርፍር ምናምን ኖሮት 80 ብር ነው። እና እንደዛ አይነት አሉ። ብቻ ግን ከ10 ብር ጀምሮ አለ። 10 ብር ጀምሮ አለ እና ከ200 ብር ከፍ አይል አይልም። አሁን ግን ነገሮቹ አይሉን እየጨመሩ ስለሆነ እስከ 3 ሳንገባ እንቀራለን። ከምግቡ ማለት ከዚህ ከምትሰሩት ውጪ ያው በዲግሪ ተመረቃችሁ አሉላታችሁ ያንተ አካውንቲንግ ነው ብላኛል። ኮምፒውተር ሳይንስ አይደል አንተ? የኔ ኤሌክትሪካል ኢንጂነሪንግ የተመረኩት ግን ሶፍትዌር ዴቨሎፕመንት ራሴ አስተምረኝ ነው። አዎ ሶፍትዌር ዴቨሎፕመንት እንዴት አስተማርክ ራሴ? ዩቲዩብ ኦንላይን ያሉ መጽሐፎች ፓሽኔት ነኝ ለዛ ነገር ነው። ሶ በነሱ ምን ያህል ጊዜ ፈጀ? እዛው ኢንጂነሪንግ እየተማርኩ ነበረ። ሶ ብዙ አልፈጀብኝ፣ ሜቢ 2-3 አመት ሜቢ። ግን አፑ ኦልሞስት ዲግሪ በለው አውቅ ሶስት አመት። ግን ዘለላ ራሱን አፑን እየሰራው ነው የተማርኩት። ዘለላ አፑ እንግዲህ ከ6 አመት በፊት ነበረ እንትን ያለ ኮድ ማድረግ የጀመርኩት። የመጀመሪያው ቨርዥን አያምርም እንዳሁን። አሁን ያለው ቨርዥን ያው ጥርቅም ተደምሮ ያለው። እኔ አካውንቲንግ ነው የተመረኩት፣ በዛ ሰራለሁ፣ የተወሰነ ስራ ሰራለሁ። እና ሞር ፋሽን ላይ ነኝ እኔ አሁን። አካውንቲንጉንም ብመረቅ ወደ ፋሽኑ ላይ ነው የምሰራው። እንደው መጀመሪያ ቲክቶኩን በሱ ነበር ልጀምር የነበረው። እና ያው ስለ ብዙ አሁን ኢትዮጵያ ላይ ያለው የፋሽን እንትን ስላልሆነ ወደ ምግቡ መጣውኝና ሁለቱም ኦልሬዲ ፍላጎቱ ነበረኝ የምግቡም
የፋሽኑም እና የፋሽኑ ላይ አንሰራለን። ኦኬ። ምግብ በልታችሁ ከዛ ማይጣፍጥ ይጣፍጣል ብላችሁ ቪዲዮ ሰርታችሁ አጣቁ? እኔ አላቅ ማይጣፍጥ ሁሉም ይጣፍጣሉ መሰራቸው ቪዲዮ እንዳለ አምካን ፖስት አልፖስት አላረጋቸው ስለ ያው እንጂ የተፖስተቱት ይጣፍጣሉ ማለት ነው። ይጣው ለኔም እና አካባቢ ላይ የሚበሉትም ሰዎች የበለጡን አብላ ድምጾ ስጄ ነው እንትን እንምለው አንዴ እኔ ከመጀመሪያ እንትን ማይመች ከሆነ ፖስት አናረጋው አሪፍ አሪፉን ነው መርጠን እንትን እንምለው። እንደውም ለምን ዛሬ ያመጣ ነው አንድ ቴክ አዌ ያለና ለምን አትሞክረውም ራስህና ጀጅ አታረክ? ያው የታለ አለ እስቲ እንደውም አሪፍ ነው ሊየውና ይጣፍጣል አይጣፍጥም ሆነተኛውን ሪቪው ጌች ሪቪው ዛሬ በደንብ ሪቪው አደርግላችኋለሁ። እስቲ እንቅመሰው የሁለቱንም ማለት ነው። እሺ አሁን እዚህ ጋር ትንሽ መለስ ያለ ሰርግ አለ ሙሽራ ብቻ ነው የሌለው። የቱኑ ውድ የቱኑ ቅናሽ ምንም ላቋልቻል እንቅመሰው ከዛ ምንድን ነው ማረው? የማን ነው የትኛውን የመጣው በማን ነው ከምን ነግር? እሺ ቅመሰውና ከዛ በኋላ እኛ ስሙንና እንትኑን እንነግራለን። እሺ የትኛውን? ኦኬ ሆድ ሚዝ መስለኛኝ ያዝ የሚያርክ። እሺ ለቅመሰው በጣም እንጠፍተው። ይሄ በጣም እንጠፍተው እነዚህ ነው አይ እንደማሏሻሽ ታቃላችሁ ጌት ሪቪው አይዋሽ። እሺ ይኛው በበጅ ይሻላል። ይጣፍጣል ማርያም ሸቃጥላላ ስፓይሲ ነገር ነው። ይሄ ቀረኝ ማለት ነው? አዎ። እሺ ይሁን ጸጥታችሁ ምርዝ ያስቀምጣችሁ ጨርስ ብለን እኮ ነው እንዴ ድፍት ስክሪን እየጠበቀኝ ሶ የቸኮሌት አሞክራትና የቸኮሌት እሺ አሪፍ ነው በጣም እንደወደድኩ ፊት ላይ አስተውቀ በጣም ሶስቱም በጣም ነው የሚጣፍጠው የምሬ ነው። የትኛው ውድ የትኛው ርካሽ እንደሆነ መለየት አልቻልኩም። ለምን የመጣው? ዳ ልክ ነው ይሄኛው ነው። ዶሮ ለምን ይባላል ስሙ? ዶሮ ለምን? ለምን? አካባቢው ላይ ነው ስለ አካባቢው ላይ ዶሮ አትንቋል እና ዶሮ ለምን ነው? አቮካዶ ድንች ቃሪያ ምናምን ነው እና ስፓይሲ ነገር ነው። ዶሮ ለምን? ዶሮ ላ ስሙ ዶሮ ለምን ነው የሚባለው? በጣም ታዋቂ ምግብ ነው ባይ ዘ ዌይ። እኔ ሪቪው ላይ ሳሁን በትገባ ታገኘዋለህ። ታርቼበታለሁ እና በጣም የሚገርም ምግብ ነው። ለመመሳሰል ብዬ ነው በዚህ ያመጣሁት። እዚህ በፌስታል ነበር በፌስታል ነበር ያው በቃ ይሻላል ብለ ነው ልቀራረብ ብዬ ነው። እሺ አሁን ምን ፈልጋለሁ መሰለህ? ኤላ የዘረም ኤላ ተቆጥኛለህ። እሺ አንዴ ወጥማሪ በጣም ነው የሚጠማው። ይጥማላል አራሽ ነው በዚህ አጋጣሚ ከዚህ በኋላ አብሬው ብዙር አንዴ ግድ ነው አንደሚስቴ ይሄን እሺ ዶሮ ለምን ነው የሚገርም ነገር የሚከቱበት ምናምን ነገር አይነግሩህምና የሚገርም አርገው ነው የሚሰሩት። አይውለት ያምር ያምር አሪፍ አይደለ ነው አንተ ከዚህ በፊትም እሱን ቀምሰ አሪፍ ነው ብለህ በጣም ነው የሚጣፍጠው ሁለቱ። የምርጫ ጉዳይ የማበላለጥ ጉዳይ ወይንም ይሄ ይጣፍጣል ይሄ አይጣፍጥም ሳይሆን ገንዘብ ቅድም እንዳልከው ገንዘቡ ስለተጨመረ ማይጣፍጥ ይሆናል። ገንዘቡ ዝቅ ብሎም ደግሞ ማይጣፍጣል። አረ የገንዘቡ ጉዳይ ሳይሆን የአፎርድ የማድረግ ጉዳይ እና የመረጥ ጉዳይ ነው ማለት ነው። ሶ በጣም ነው ደስ ያለኝ እዚህ ስለመጣችሁ። ምግቦቹም በጣም ይጣፍጣሉ እውነቱን ለመናገር እና ስላመጣችሁም በጣም እናመሰግናለን። መጨረሻ ላይ ማለት የምትፈልጉት ነገር ካለ ማመስገን የምትፈልጉት ሰው ካለ እድል ምስጥ። መጀመሪያ ማመስገን የምፈልገው ከፈጣሪ ቀጥሎ ኦዲየንሳችንን ነው። ምክንያቱም እዚህ ድረስ ዘለላ እንዲደርስ ያደረጉልን ኦዲየንሳችን ናቸው። እነሱን ከልቤ ማመስገን እፈልጋለሁ። እሺ ሌላ ያው እዚህ ላደርሰኝ እግዚአብሔር ይመስገን እና
أنين عمنو فولوار جوين جديد أشون ساتوين لم يعود هولم فولوار شيء ما تو عشرة سبات ما مشي على لون نسول لونم أجزاء بيركور اللي متى ما مسجنا على لون على دسي بتأمل ما مسجنا سلام التاتشو يلما رباتشون غرين دزي هي كونة سامن تم راسو بتماتو دسي دزي مقدمي متى كونة كان حرف كويت أنا بر أر يا خود بتأمل مسجنا على لون غري ليش سرعة شيء نمسر تاتشو ما لسه عندنا كنا يعني تسفانا رجال ናይስ ሃያ ሰላሳ ነው ያያችሁ ያላችሁት እንግዲህ ዛሬ ሁለት የምግብ አዳኞችን አድነን እዚህ መተው ስለ ኤክስፒሪያንሳቸው ስለ ሁሉም ስለ ስራዎቻቸው ተጫውተናል አሪፍ ጊዜ እንዳሳለፋችሁ ተስፋ እናደርጋለን ሃያ ሰላሳ ይቀጥላል እኔም መብላቴን እቀጥላለሁ አብረን እንቆይ